يعني لتماتا قبر من لاشونو عزاج دستا قني عزماشا كانونا بارن براس متركو وده من نتاجو تملتو سين نگا اگرو قني عزماش دفار الناتيس موجات عمن دميلوت هي دفار هي في تولاري عصبوكو لهون اللتنو مسلين قالوا عزاج دستا نگزياني هندافو بيادر قلن ملك هم نبر بچانی احونم بیهون مجرشان سکال ابنم مجرشان مالت مندن نو نگه کمیدات چن نو مجرشان مالت ما یازنو نیزن دیماسن گوانم بزاری ما بنگه ما کلسن تالگی تای بسوس کنت کن نو بچا ایسوس تگول توچی بالا گر هلو مشتون لجون کبتون بیتون نبرتون رو ازرکو لمشوشو کو كفرات بقرر يمسات أوتركو ما تجنو سو ما موتي مكبع ولا مشتولة لجون لن ولا توان لبنا يبال عقر قلبت عقر وستان لبنا عقر انكالك كم قلبت هالو ينو يستشقرين يقولون نتوان نو بيتها كان بوغن دق موسي ملكتو تندي مونو كلو يسفر مونو يسفر يه لرقس اندى تدران يالا اندى چقر بتكفة تبيت ستات تبلان وقواتو ايه بالا اگر كبتو سي تارد نبراتو سي زرف مشتونا ليوچو سي قرفو بمكلا كالفان تا ايرو كتمل كاشونو من ملكتو ايه اولو نيان لما الزناغات لنوطا عندما انشلا درقو وطمدوست لما قبات بطنقا كيزة سناد داي هون يالكو فرالو والقزي نبرات سي عطفا سلام سينا سايمين ورن عوري لما ادمت لگیزیو بزو حفظت بیت افهم آوریو که تیازن براسو بیت تکه این دای هون نو با افیو های ملان نانده و زده و یهی هوننده و ربیجنو مفره بالا اگر این مقوات رو کفونو حفظت هم چون تجاب تو باچو اگزی آدیر گس لسره نو ویس گس لتسره بطیم یون سنادر گوه سند پتنون سیاو اگزیابیر کنیا گاری کنال بلو تسفیادر کارلو آلو کنیا زمائی تینشی یکر تافکک بلو اگزیابیر لبدل نیا مخونو ناستاو کمندی آلو عزاج یه ساگو ودیاو عزاج ساگا چون سای چرسو عليه يكبر ولك سوي مسالج وات صوت جزي مرالسو كبروا ست حلق ست سمع لاتشو ما تفو ملكينا عن بالام براس متكو لبس حجونا ولا الكون ده تقدمو ان كليل اگر يمت اي كبروا تونا هلتش انجي يزي اگر كبروا جس دمي لفي تاوراري مشاشا مدفن كالهنا يمي عليك سبت مكنيات يلم عنو كان يازماشي يساقو عزاجم بالام براسم عبرو سيسقو بسات بسات يزو اتشالو بسي اتكادات دارا عالا در كتن ياشكر فالسياس وستو مقوان تدنگتو يفتو تنتد قند بنات حد قول موتعت ودي ياسكمتو بسي روارو عطو ناسي ترم عمسو بايا الله چوبت عرفاتو تاكمتو اجگراتو اتلاو وسندوانا تبلا شالاتو አልፋችሁ በትከመጡ ይሻላችኋል የሚል ትርጉሙ አንድ የሆነ ልዩ ትዕዛዝ ከብዙ አፍ ከመስማታቸው ወዲያው በእያንዳንዳቸው ላይ የሁለት ጠመንጃ አፈሙዝ ተደግኖ አዩ። ወዲያው ተያዙ። በጎረቤት ያሉት ሌሎች ሶስት መኳንንትም እንዲሁ ሳይታጠቁ በየተጋደሙበት ተያዙ። ፊታውራሪ ያሉበት ቤት ሲቃጠል እንኳንስ መሳሪያቸውን ካለበት ፈልገው ለመያዝ ዙሪያቸውንም ለማጥለቅ ጊዜ ስላጡ ከጋቢያቸው በላይ በትከሻቸው አንጠልጥለው ወይዘሮ የሰራሽን ብቻ በቀኝ እጃቸው ይዘው እየሮጡ ሲወጡ ጌታዬ ወዲህምጡ አለና አንድ ሰው ግራ እጃቸውን ይዞ ከሚቃጠለው ቤት ራቅ አድርጎ አቆማቸው። ፊታውራሪ መሸሻ የተመኙት ሁሉ እንዲያውም ተረፍረፍ ብሎ ተፈጽሞላቸው ደስ ብሏቸው
አሳባቾ ተፈጽሞ ሳለ ድንገት የደረሰው አደጋ አፍዟቾ አደንግዟቾ ወይዘሮ ይስራሽና ግራጃቸውን በያዛቸው ሰው የመካከል ቆመው ተበልባሉ ከመያቃቸው ቤት ላይ እየተወረደ ፍጥና ኋላ እየተከታተለ ወደ ሰማይ እየተወረወረ ሲጠፋ አይናቸው ወዞ እየተመለከቱ ከማን ጋር እንደቆሙቋ አላስተዋሉም ነበር። ፊታውራሪ ሱሪያቸውን በትከሻቸው እንዳደረጉ እጆቻቸውን ግራና ቀኝ በያዟቸው እጆች ደግፍ አድርገው ወደ ሰማይ እየተከታተለ የሚወረወረውን ነበልባል ሲመለከቱ ቆዩና እዛ ከተሰበሰበው ቁጥሩ እጅግ የበዛ ሰው እሳት ለማጥፋት አፈርም ቅጠልም የሚወረውረው በጣም ጥቂት ስለነበረና የሚበዛው እሳት ለመሞቅ እንደመጣው ሁሉ በዳር ቆሞ ሲመለከት ስለነበረ ያ ሁሉ ሰው ይሳቸው ተከታይ መስሏቸው ለምን ዝም ብላችሁ ታያላችሁ? አታጠፉም ሰነፍ ሁሉ አሉ። በዲያው አራት ጥይት ተከታትሎ ሲተኮስ እሳት ለማጥፋት አፈር የያዘው አፈሩን ቅጠል የያዘው ቅጠሉን እንደያዘ አሳቡን ከሳቱ ወደ ጥይቱ መለስ ሲያደርግና ቤት በኩል እንደተተኮሰ ለማወቅ ዞር ዞር ሲል እያንዳንዱ እሳት አጥፊ በአራት ወይም በአምስት ተመልካች መካከል መሆኑን አየ። ተመልካቹ ሁሉ ጠመንጃውን ያጎረሰና ከእሳት አጥፊዎቹ መካከል ሊንቀሳቀስ የሚል ቢኖር እዚያው ከእሳቱ ጋር አብሮ ለማጥፋት የሚችል ስለነበረ አንድም የሚንቀሳቀስ አልነበረም። ሁሉም አንገቱን ደፍቶ ዝም አለ። ፊታውራሪ የሰውን ሁሉ ሁኔታ ሲያዩ ግራ ገባቸውና ግራ እጃቸውን ወደ ያዘው ሰው ዞር ቢሉ አይተው ተማውቁ ሰው ሆኖ አገኙት። ወዲያው ሰውነታቸው ሽምቅቅ ብሎ የማናንተ ወይ ይጀልቀቅ አሉ ለመንጠቅ ሞክር አድርገው። ነገር ግን የያዛቸው እጅ ልክ እንደ ብረት ከባድና ጥብቅ ነበር። አዎ ጌታዬ አያውቁኝም። ከብዙ ጊዜ ጀምሬ ለመተዋወቅ ስመኝ ኖሬ አሁን በእንዲህ ያለ ሁኔታ መተዋወቃችን ያሳዝነኛል። እኔ አበጀ በለው እባላለሁ ሲል ፊታውራሪ ራሳቸውን በዱላ እንደተመቱ ሙሉ አካላቸው ደንዘዝ አለ። ራሳቸው ዞረባቸው። አበጀ በለው አሉ። ምላሳቸው ታስሮ ትንሽ ዝም ብለው ቆዩና አዎ አበጀ በለው። ወዲያው ድጋስ መጥቶ ሁለት እጃቸውን አስሮ እናዛይ ደስታ በነበሩበት ቤት ውስጥ ጀመራቸው። ፊታውራሪና ወራሪ ሰራዊታቸውን ለመያዝና ከተያዙም በኋላ ሁለተኛ ወደ ሶስቱ ሙልቶቻቸው እንዳይመለሱ አበጀ በለው ያሰናዳው ወጥመድ ከመጀመሪያ እስከ መጨረሻ ጠቅላላው ብቻ ሳይሆን ዝርዝሩ እንኳን ልክ እሱን እንዳቀደው ሆኖ ተፈጽሞለት ነበር። ነገር ግን በጦርነትና እሱን በመሳሰለ እቅድ ውስጥ አንዳንድ ያልታሰበ ነገር መድረሱና እሱም እቅዱን ከሞላ ጎደል ማቃወሱ ስለማይቀር በመጨረሻ ላይ አራት ጥይት ተተኩሶ ሶስት ሰዎች መሞታቸው ይደርሳል ተብሎ መከላከያ ያልተደረገለት ነገር ነው። ይህም አበጀ በለውን በጣም አሳዘነው። ሐሳቡም እምነቱም አንድ ሰው ሳይሞት የፊታውራሪ መሸሻን ይዞ ያገር መሳቂያ ለማድረግ ነበር። ታምራት የሚባለው የፊታውራሪ አሽከር ማታውን ጥሬም ብስልም ስጋ ሌላም እየቀላቀለ ከመጠን አሳልፎ በልቶ ኖሮ ሆዱን ስላመመው ሰው ሁሉ ከተኛ በኋላ ጓሮ ለመዞር ጠመንጃውን አጉርሶ ከሰፈር ትንሽ ወጣ ብሎ እንደተቀመጠ ፊታውራሪ የተኙበት ቤት ሲቃጠል አየ። ወዲያው ተነስቶ ሰራዊቱን ለመቀስቀስ ሲታጠቅ የቀብረውን ልቅሶ ተከታትሎ ከባቢው ባላገር ከየተሸሸገበት ወደ መንደር ሲጎርፍ አየና አከታትሎ ተኩሶ ሁለት ባላገሮች ከገደለ በኋላ ባላገሮች መልሰው ተኩሰው እሱን ገደሉት። ይህ ያልታሰበ ነበር። በተረፈ ሌላው ሁሉ
ፊታውራሪ የሶስቱን ጉልቶች ንብረት ያለ ተቃዋሚ እንዲዘርፉ ሴቶችና ህፃናቱን እንዲያንገላቱ የጉልት ባላገሮች ፊታውራሪን በተጠና ጋር አታለው ጎርጎራም ትተው እብላታ ተሰማ ቤት እንዲገቡ ማድረጉ ከተኙ በኋላ ቤቱ እንዲቃጠል ማድረጉና ሳይጠነቀቁ ደንግጠው ሲወጡ ተቀብሎ መያዙ የቀበሮች ውሃት የሚያውቀው ባላገር ፊታውራሪና ሰራዊታቸው ትጥቃቸውን ፈትተው ሲተኙ ቤቱን አቃጥሎ በርጭቱ በቀበሮች ውሃት ከባቢውን ባላገር ለመቀስቀስ እንዲመቸው ከጉልት ጀምሮ በሰኛነት ከፊታውራሪ ሰራዊት ጋር እንዲመጣ ማድረጉ ይህና ይህን የመሳሰለው ሁሉ ፊታውራሪን ያለ ጦርነት ለመያዝና ከተያዙም በኋላ ዋና ዘራፊ ዋና ቀማኛ ከሽፍቶችም ለሴትና ለልጅ እንኳ ምህረት የሌላቸው ጭካኝ ሽፍታ ለመሆናቸው የሰሩትን ስራ ምስክር አድርጎ ሁለተኛ ወደ ሶስቱ ጉልቶቻቸው እንዳይመለሱ ማድረግ አንድ ላይ ተፈትኖ ወጥመዱ የተሰራበት የወጥመዱ ድልና ማግ ነበር። ወራሪው ለብቻ መሳሪያው ለብቻ ተሰብስቦ ለጠባቂዎች ከተሰጠና በርከት ያሉ ባለቀመንጃ ባላገሮች ተመርጠው ፊታውራሪንና ዘመዶቻቸውን እየተፈራረቁ ከበው እንዲጠብቁ ከተደረገ በኋላ በማክስቱ ጧት አበጀ በለው ከሁለት ጓደኞቹ ጋር እነ ፊታውራሪ ታስረው ወደ ተቀመጡበት ቤት ሄዶ በትህትና እጅ ነሳ። ፊታውራሪ ግን የሚያሾፍባቸው መስሏቸው ሰላምታ በመስጠት ፈንታ ፊታቸውን አዞሩ። ሁኔታቸውን ሲያይ አበጀም ትንሽ እንደመቆጣታለና እንግዲህ ጌቶቼ ወደምትሄዱበት እስክትሄዱ ድረስ ካስቀመጥንባችሁ ቦታ ያለኛ ፈቃድ እንዳትንቀሳቀሱ እናስቸግራለን ያላችሁ እንደሆነ እናንተም እኛም የማንወደውን ነገር ለማድረግ እንገደዳለን። ለጠባቂዎቻችሁ አለቃ አድርጌ እዚህ ያስቀመጥኩት ሰው አለና የምትፈልጉት ነገር ሲኖር ለሱ መንገር ነው። ምንም ጌቶቻችን ብትሆኑ ለጊዜው ስረኞቻችን መሆናችሁን አለመርሳት ነው ብሎ ሁሉም የታሰሩበትን ድግ ፈታላቸው። እውነትና እኔን የጣለቀን ላንተ ሆኖ እስረኛ ሆኛለሁ። ምድ የለም ቀለድብኝ። እንኳን እኔ ጌታችን ኢየሱስ ክርስቶስ በፍጥሮቹ በእኒያ በካህዲዎች በአይሁድ እጅ ታስሮ ተቀልዶበታል። እኔም እንዳንተ ባለ ካህዲና ሽፍታ እጅ ታስሬ ቢቀለድብኝ ያው በጌታችን የደረሰውን የደረሰብኝ አሉ ፊታውራሪ በብርቱ ቁጣ። ጌታዬ እኔ አልተማርኩም፣ ስለዚህ የጌታንና የአይሁድን ታሪክ አላውቅም። ነገር ግን እንደርሶ ተማርን ከሚሉ ሰዎች እንደሰማሁት ጌታችን የመጣ የሰው ንብረት ለመዝረፍና እንደሶ ሰው ለማስተካየት አይደለም። ስለዚህ የሰው ንብረት እንደቀማኛ ሲገርፉ ሴቶችና ህፃናት ያለ ፍራሄ ሲገርፉ ተይዘው የታሰሩትን ከጌታችን እስራት ጋር ያመሳስሉት አላበጀ በለው ትንሽ ፍርጥም ብሎ እንዲያ ነው። ደሞ አንተ ወንቅ አንተ ሽፍታው አንተ ካህዲው እኔን ቀማኛ የምትለኝ አሉ ፊታውራሪ በመገረም። የለም ጌታዬ፣ እኔ ሽፍታም ካህዲም አይደለሁም። ምንድነኝ ልትል ይሆን? ሰባት ዓመት በጎንቻና በእንትን አልሸፈትክም የማላውቅ መስሏል። እንደሱ እንደ ጌታዬ ስልጣንን በዙሪያቸው አጥረው በስልጣን ውስጥ ተሸሽገው ድሃ የሚዘርፉትን ድሃ የሚቀሙትን በራሳቸው ወንጀል ድሃ አስረው የሚገሉትን ግፈኞች ሽፍቶች እቃወም ነበር እንጂ ሽፍታ አልነበር። እቤቴ ተቀምጬ ባለስልጣኖች የሚሰሩትን ግፍ በህግ ለመቃወም ስላልቻል ቤቴን ትቼ መስተዳደር ሽፍታ አስጠኘኝ። አብረውኝ ሰባት ዓመት በዱር በገደል የተንከራተቱት ብዙዎቹ ስለሆኑ አንዱን በአጋጣሚ አግኝተው ቢጠይቁት እንኳን የሰው የከብት ደም ሲፈስ ማየት የማልወድ መሆኔን ይነግሮታል። ደም ማፍሰስ ስለማልወድ ደም ሳይፈስ ይዞታለሁ ብዬ ነበር ሶስት አገር ሲዘርፉ አቅም የሌላቸው ሴቶችና ህፃናት ሲያስገርፉ እያወቅኩ እዚህ ድረስ የሸሸው። ያለዚህ አስገና ናሙራ ሳይደርሱ ተዋግቼ ይዞ ነበር። እሱ ነበራ የጎበዝ ስራ። ጎበዝ ብትሆን ተዋግተ መያዝ ነበር። አታሎ መያዝ ከጉብዝና አይቆጠርም። ተዋግተን ቢሆን አሳየ ነበረን የመሻሻ። እሱ እውነቶን ነው። አታሎ ከመያዝ ተዋግቶ መያዝ ነው ጎበዝ የሚያሰኘው። ብቻ እኔ በጣም ግድ ካልሆነብኝ ደም ሲፈስ ማየት አልወድም።
ግድስዮን ቢንን ታክቶ ማያዝም አውቃለሁ አላረጀ ትንሽ ፈጥም ብሎ እዚህ የነበሩት ሁሉ ከፊታውራሪ በቀር መሳቅ አምሯቸው አንገታቸውን ደፋ አደረጉ ቻው አላረጀ ገጠለና አዎ ደም ሲፈስ ማየት አልወድም ደም ሲፈስ ከማየቱም ደግሞ የድሃ ህይወትና ንብረት እንዲጠበቅበት የተሰራው ህግና የተሰጠው ስልጣን ተጣሞ ተቆልምሞ ለድሃ ህይወት ማጥፊያ ለንብረቱም መድረፊያ ለአመፅ መፈጸሚያ ሲሆን ማየት ከሁሉ የበለጠ ያስጠላኛል በጣም ያንገፈግፈኛል እንዲህ ያለውን አስጸያፊ ነገር ስታደርጉ ሳይ ልቤ አልችል ብሎ ስለተቃወምኩ ነው እንደናንተ ያላችሁ ሽፍቶች ሽፍታ ያላችሁኝ እንጂ እኔ ሽፍታ አይደለሁም ከሃዲም አይደለሁም ለመሆኑ ከሃዲ ማለት ለጥበቃ የተሰጠውን አደራ የሚበላ ለመጠበቂያ የተሰጠውን ስልጣን ለመቀሚያ ለመንጠቂያ የሚያደርግ አይደለም አላረጃሁም ፍርጥም ብሎ በል እንግዲህ በቃ ሂድ እስካሁን ሰደፈኝ አሉ ፊታውራሪ እንደተቆጡ አበጅ ብለው ምንም እንኳን መጀመሪያ መጥቶ እጅ ሲነሳ ፊታቸውን በማዞራቸው ትንሽ ቆጣ ቢልም በኋላ ባነጋገራቸው መጠን ከንቱ መሆናቸውን እያስተዋለ ስለሄደ ከልጅ ጋር እንደሚጫወት ሁሉ ቁጣውን ረሳ። እሺ አይቆጡ ሄዳለሁ። እንዲያውም የቁርስ መቅመሻችሁ ጊዜ ደርሷል ሂድና ልላክላችሁ። ብቻ ከመሄዴ በፊት አንድ ነገር ልንገረው። በልጅነቴ የሶን ጀግንነት ሰማ ጀግንነቱ የአውሬ ጀግንነት መሆኑን ሳላውቅ በጣም ወዶ በጣም አደንቆ ነበር። ከብት ስጠብቅም አባቴ ሲያርስ በሬ ሳጣምድም በኋላ ጫካ ለጫካ ስዞርም ስለሱ ጀግንነት የተዘፈነውን ዘፈን ነበር ስዘፍን የምኖር። እንዲህ ያውሬ ጀግና አይመስሉኝም ነበር የሰው ጀግና ነበር የሚመስሉኝ። ስለዚህ አደንቆ ነበር። ስለሱ ስዘፍነው የኖርኩትን ዘፈን አሁን ልንገረው አላበጀ ትንሽ እንደመሳቅ ብሎ የኔ ስም ባንተ አፍ ሲነሳ መስማት አልፈልግም ወይደልኝ አሉ ፊታውራሪ። አበጀም እሺ ተውት ብሎ ወጣ። ከዚያ ቁርስ በስርዓት ተሰናድተው መጥቶላቸው ሌሎች ሁሉ ሲበሉ ሲጠጡ ፊታውራሪ አፌ በጭራሽ እህል ውሃ አይነካም ብለው እምቢ አሉ። እንዲያውም ወጥቼ አንዱን ባላገር ጠመንጃ ነጥቄ ካላመለጥኩ ብለው ያስቸግሩ ጀመር። ፊታውራሪ የከበበንን ታያለ ሁሉም ባለመሳሪያ ነው እንዲህ ያለ ነገር ሞክለ ያልን እንደሆነ አንዳችን እንኳን ለዘር ሳንተርፍ ይጨርሱናል ስለዚህ ባካችሁ ተቀመጡ አሉ አዛዥ። እናንተ ዝም ብላችሁ ተቀመጡ እኔ ግን የባለ ሀገር ምርኮኛ ሆኜ አልቀመጥም እሄዳለሁ። ማን ይለቀሃል? ያንዱን ገበሬ ጠመንጃ ነጥቄ እጅ ካደረኩም ማን ነው በፊት የሚቆም ነው የመሸሻ? ምን መሆን ነው ጠመንጃውን ካብሎ የሚሰጣል? አንተ ብቻ ነህ ጠመንጃ ነጥቃለሁ ብለህ ካንዱ ጋር ስትታገል ሌሎች ይገሉስ እንዴት ለሚቀደሉኝ? በባለ ሀገር እጅ ምርኮኛ ሆኜ ከመታሰር ባለ ሀገር ባልሰራው ጥይት መሞት ይሻለኛል። ባለ ሀገር በሰራው ዱላ አናስክን ብሎ ቢገልህስ? አሉ አዛዥ ትንሽ እንደመሳቅ ብለው። ሌሎችም ሳቁ። ፊታውራሪ ተቆጡ። ፊታውራሪ መሸሻና ሰራዊታቸው በተያዙ በሰባተኛው ቀን የነማይ ገዢ ፊታውራሪ አስጌ ታዘው መጥተው ወደ ማርቆስ ይዘዋቸው ሄዱ። ባላገሮች እንደራሴ አድርገው የመረጧቸው ነገር አዋቂዎች ሽማግሎችም ባበጀ ብለው መሪነት አብረው ተያይዘው ሄዱ። የተዘረፈው የባላገር ከብትና ንብረት ግን ፊታውራሪ አስጌ ካዩት በኋላ ከብቱ ለየባለቤቱ ተመለሰ። ሌላውን ባለቤቱ ሊታወቅ ስላልቻለ ሽማግሎች ተመርጠው ለተዘረፈው ሰው ሁሉ እንዲያከፋፍሉ ተደረገ። ፊታውራሪ መሸሻ ጎርጎር በባላገር እጅ ተይዘው የመሰንበታቸውና ከዚያ ወደ ፊታውራሪ አሰጌ እጅ ተላልፈው ወደ ማርቆስ የመሄዳቸው ወሬ በብዙ ባላገራፍና ጆሮ ብዙ ጊዜ እየተለዋወጠ
ተዛውሮ መጨረሻ ዲማ ሲደርስ ይህ ነው ሊባል የማይቻል ብዙ መልክ ያለው ሆኖ ስለደረሰ ለጊዜው ዲማ ቤተሰባቸውን ግራ ገባው። በኋላ ግን ያደር ወሬው ያጌጠበት ልዩ ልዩ ቀለምና ዘርፋ ዘርፉ ቀርቶ ዋናው የነገሩ አካል ጦርነት አለመደረጉ ብቻ ድንገተኛ ተኩስ ሆኖ ከፊት አውራሪ ወገን ታምራት ከባላገር ወገን ሁለት ሰዎች መሞታቸውና ፊት አውራሪም የባላገር ወኪሎችም በፊት አውራሪ አርሰጌ ዳኝነት ተያይዘው ወደ ማርቆስ መሄዳቸው መሆኑ ሲታወቅ ነገሩ ከጦርነት ወጥቶ የዳኝነት መንገድ መያዙ ክሉ የደህና ነገር ምልክት ነው እያለ የሚያጸናው ስለበዛ የወይዘሮ ጥሩና የሰብለ ስጋት እየተቀነሰ ሄደ። ዋናው ነገር ጦርነት አለመሆኑ ሰላም መሆኑ ጌቶች ደህና መሆናቸው ነው እንጂ ተከሰው ማርቆስ ለመሄዱማ ሁልጊዜ እየሄዱ ሰንብተው ይመለሱ የለም አዲስ መሆኑ ነው አሉ አዛዥ ዘይሁን እመቤታቸውንና ሰብለን ለማጽናናት ያክል። ባላገር እንደሚያወራው ተማርከው አይሁን እንጂ ተከሰውማ ከሆነ ማርቆስ ይወዱ ምን ቁም ነገር አለው? ተማርከው እንደሆነ ግን ብስጭቱም ይገላቸዋል ሰው አይሆኑ አሉ ወይዘሮ ጥሩ። ጌቶች ናቸው በባላገር እጅ የሚማረኩ ይሞቱ እንደሆነ እንጂ እንኳን ለባላገር ለባንስ ጀግና ቢሆን እጃቸውን ይሰጣሉ ይህን ጭራሽ ካሳቦ ያውጡት ሚየቴ ምን አባቴ ላድርግ። ባላገር የሚያወራ ሁሉ ይህ ነው። ከኛ አንድ ሰው እንኳ ብቅ ብሎ ሁኔታቸውን የነገረን የለም። ባላገር ለማድረግ የሚመኘውን ሊሆንለት የሚመኘውን አደረግኩ ብሎ ማውራቱ ዛሬ አልተጀመረም አሉ አዛዥ። እንኳን ደህና ሆኑ እንጂ ተማርከውም ይሁን ተከሰው ማርቆስ ቀርቶ የትም ይሄዱ ብቻ እንኳን ደህና ሆኑ አለች ሰብለ ወደ ትምህርቱ አለመሄድ ስትነሳ። ተማርከውም ይሁን አፍሽን ዋይ ምላውቴ ምን ክፉ ነሽ ምን አውሬ ነሽ አሉ ወይዘሮ ጥሩ ልጃቸው የተናገረችው አስገርሟቸው። ታዲያስ ማርቆስ የሄዱበት ምንም ይሁን ብቻ ደህና ይሁኑ ነው ያሉ ይህን ማለት ክፉ ነው ደግሞ ከዚህ የከፋ ምን ልት ይኖራል? ለአንቺ ክፉ መስሎ ታየሽ እንጂ እኔስ የተናገርኩት ክፉ አይደለም። አባትሽ በባላገር እጅ ተማርከው ሰው የማይሆኑ መሆናቸውን የህይወታቸው መጨረሻ መሆኑን እያወቅሽ ባላገር ይማርካቸው ስትይ ክፉ አለመነገርሽ ነው? እንግዲያስ ከፈለሽ እንዲያውም ደህና አድርጌ ልንገርሽ ማማ ብቻ አይሞቱ ታማውም አልያቸው እንጂ ባላገር ቢማርካቸው በጣም ነው ደስ የሚለኝ። ምክንያቱም ልንገርሽ ባላገር እንደሳቸው ሰው መሆኑን አውቀው ከባላገር ጋር ተስማምተው በሰላም የሚኖሩት ኃይሉን ሲያሳያቸው ነው ያን ጊዜ ነው ሰው የሚሆኑት። ወየቦች በጤናው አናት ብላችሁ ነው ይሻግጃውን ከፊቴ አጭ ሰይጣን የዚያ ካሳ ዳም የዚያ ሰይጣን ትምህርት ነው እንዴ ሰይጣን ያደረገሽ አሉ ወይዘሮ ጥሩ ልጃቸውን የሚመጡበት ነገር በተቀመጡበት ዙሪያ እየፈለጉ። ሰብለ ወንጌል የእናቷን ሁኔታ ስታይ ትንሽ ፍጥም ብላ ወደ እርፊኗ ሄደች። እመቤቴን ለማናደድ ብላ ነው እንጂ የእውነቷን መሰሎ አሉ አዛዥ ዘሪሁን። ሰብለ ከሄደች በኋላ ወይዘሮ ጥሩ ልጃቸው በተናገረችው ሲያጉረመርሙ ያ ካሳ ዳምጤ ነው ድምጥማጡን ያጥፋውና እንዲህ ያበላሻት አሉ ወይዘሮ ጥሩ እሳቸውም ሰብለ ወደምትማርበት ለመሄድ ሲነሱ። ፊት አውራሪ ዘመቻ ከሄዱ ጀምሮ ወይዘሮ ጥሩ እንደ ድሮው ቁጭ ብለው ሰብለንና በዛብን መጠበቁን ትተውታል። ሰብለ ትምህርት ስትጀምር እንዲያው ለወጉ ያክል ስፌትም ይሆን ፈተል ወይም ሌላ ስራ ይዘው ቁጭ ከማለታቸው ትግስት አጥተው ትንሽ ሲንቆራጠጡ ይቆዩና በኋላ ሁሉንም ትተውት ሀብትሽን ዋ አንቺ ሀያ አንቺ ጥንባታም ከዚህ ትላወሽና ብለው አስፈራርተው ኩታቸውን ከማጣፊያ ወገን መለስ አድርገው ራሳቸው ላይ ጣል ያደርጉና ጌጤነሽን አስከትለው በስርቆሽ በር ወጣ ይሉና ማንም ሳያያቸው በወይዘሮ ላቀች ቤት ትልቅ ይላሉ። ሳይሄዱ ትንሽ የቆዩ እንደሆነም ሙዳይ የምትባለዋ የወይዘሮ ላቀች ያገልጋያቸው ልጅ እየሮጠች ትመጣና ምን ነው ቡኑ ገና ቅድም ፈልቶ ወጥቶ እየጠበቅን አሉ ሜቴ
ስትል ወይዘሮ ጥሩ ይሰፉ እንደሆነ ወስደው ነቅለው አክሪማም ወይም ማለላውን በግማሽ እንደገባ ይፈትኑ እንደሆነ ድሩ ወይም ማጉ እንደተመዘዘ እንዲሁ ጣጥለው ተነስተው ይሄዳሉ። ያን ዕለትም በዛብህ ሰብለን ማስተማር እንደጀመረ ገባቢሉ ሙዳይን ቆማ ስትጠብቃቸው አገኟት። ምነው አንቺ ጥንባታ ቡን ፈልቶ ነው? አዎ እሜቴ ገና ቅድም ፈልቶ ወጥቶ ይጠብቃሉ አለች ሙዳይ አንገቷን ደፍታ በግራውና ጣቷ መሬት እየጫረች። ከዚያ ወደ አብትሽ ዞር ብለው አንቺ አያ ዋ አሉና ጌጤንሽን እንኳን ለማስፈራት ስለጨቆሉ ሙዳይን አስከትለው ሄዱ። የስርቆሽ በሩን ወጣ እንዳሉ ሀብትሽ ደግሞ በፈንታዋ እንደመቤቷ ትንሽ ወዲያና ወዲህ ተንቆራጠበችና ያፈት ለወርቅ ቡኑን አፍልቶ ይጠብቀኝ ይሆናል እስቲ እንዳይበርድበት ልሂድ አለች። ማን ነው ፈት ለወርቅ? ፈት ለወርቅ ክዳኑ አለበዛብህ በመደነቅ። አዎ ፈት ለወርቅ ክዳኑ። ታዲያ የምን ቡን ነው ፈት ለወርቅ የሚያፈላ? ሰብለይን ቅልጥሽን አንድ በይልኝ አለች ሀብትሽ እየሳቀች። ሰብለ በዛብህን ግራ ሲገባ አይታ ይቺ ብድ ለመሄድ ምክንያት እንዲሆናት የምትለፈልፈው ሁሉ እውነት መሰለህ አለች ፈገግ ብላ። ተይ የእግዜር ሰው ያስቆንነሻል እውነቱን ንገሪው ሰብለ ያለዚያ እኔ እነግረዋለሁ። ወየው ጉድ ምኑን ነው የምነግረው? አሁን እንዲህ ስትል እሷና እኔ የምናውቀው ምስጢር ያለ እኮ ይመስላል። እስቲ ንገሪው ልስማ። እሺ እንግዲህ ልንገርህ ስማ አለች ሀብትሽ። አየህ በመንደራችን ሴት ቋንቋ ቡን ማለት ፍቅር ማለት ነው። የቡን ሱስ ያለበት ቡን ሳያፈራ እንደማይውል የፍቅር ሱስ ያለበትም ያለ ፍቅር አያድርም። ስለዚህ በወንዶች ፊት ሳያውቁብን ስለ ፍቅር ለማውራት ስንፈልግ በቡን አስመስለን እናወራለን። እነሱም ቅድም አንተ እንዳልከው የምን ቡን ነው እያሉ ዝም ይላሉ። ይኸውልህ ምሳሌው ጥሩ ማለት ያንተ ብርና ሰም ነው ወርቅና ሰም የምትለው እንደሱ አይደለም አለች ሀብትሽ እየሳቀች። ሰምና ወርቅ አለና በዛብህ ይስቅ ጀመር። አዎ ሰምና ወርቅ፣ ወርቅና ሰም ሁሉም አንድ ነው። ይልቅ ስማ ልጨርስልና ልሂድ። ፈትለ ወርቅን እንዴት እንዳገኘሁት ልንገርና ልሂድ። ያ ገብሬ፣ ያ ባላንዲሮ ገብሬ ያን ያክል ስወደው ለካ ሳላውቅ በላዬ የገዛ ጓደኛዬን ወዶ ኖሮ እንዲያውም ይግረምሽ ብሎ አንድ ሌሊት ብቻዬን አሳደረ። የሌሊቱ መርዘም የቁንጫው መብዛት ለጠላት አይስጠውና እንዲሁ አይኔን ሳላለብሰው እየተገላበጥኩ ስናደድ ቂሜን የምወጣበት መንገድ ስፈልግ አደርኩ። በበነጋው ልብስ አጠባ በወረድኩበት መቼም የፍቅር አምላክ አማኙን አይክድ ፈትለ ወርቅን ብቻውን ልብሱን ሲያጠባ አጋጠመ። ከዚያ እባክህ ነጠላዬን ጠብልኝ ብለው ቀሚስሽን ጭምር ካልሆነ አላጥብልሽም አለኝ። መቼም ቀሚስሽን ልጠብልሽ ማለት ምን ማለት መሆኑን ታውቃለህ አለች ሀብትሽ አቋርጣ። ምን ማለት ነው? አላውቅም አለ በዛብህ። ታዲያ እንዲህ ያለው ምን ትይዋለሽ ሰብለ? የት ነው የሚኖረው? በል ወንድሜ፣ እኔ ሁሉን አስተምሬ አልዘልቀውምና የጀመርኩትን ልጨርስልህና ልሂድ። ብትፈልግ ኋላ ጓደኞችን ጠይቅ ይነግሩሃል አለችና በዛብህ ሲስቅ ሀብትሽ ወዲያውን ቀጠለች። ታዲያ ቀሚስሽን ጭምር ልጠብልሽ ሲለኝ ብዙ ሳልደረደር ቶሎ ቀሚሴን አውልቄ ሰጠሁት። ብቻ እውነቱን ንገሪ፣ ቶሎ እሺ ያልኩት ያን ገብሬን አስቀንቼ ወደ እኔ ለመመለስ ብዬ ነው እንጂ ያን ዕለት ፈትለ ወርቅ ደስ ብሎኝ አይደለም። አሁን ይኸውልህ ያችን የደብተራ ምናምኑን አቀመሰኝ መሰለኝ። የምን ገብሬ፣ የምን ቶላ፣ የምን አየለ፣ የምን ተፈራ፣ የምን ፈይሳ፣ የምን ፈረደ፣ ረስንቱን እንደው እግዚአብሔር ከሱ በቀር ሌላው እንዲያልፈጠረ መስሎት አይቶኝ ተቸግሬልሃለሁ። አይደለም ለመሆኑ ይሄ የቆጠርሽው ስም ሁሉ ምንድን ነው? አለ በዛብህ የሀብትሽ ሁኔታ እያስገረመው አፉን ከፍቶ ሲሰማ ቆይቶ። ጥቂቶቹ ባሎች፣ የሚበዙት ወዳጆች። ይህ ሁሉ ያንቺ? እንዴት እኔን መናቅህ ነው? የለም ልጅ ነሽ ብዬ ነው። እንግዲያስ በቅጡ ይግረምህ። ከወዳጆቼ በጣም የምወዳቸውን ቆጠርኩልህ እንጂ
ሁሉን ቁጠሪልኝ ብትለኝስ እንዲያውም ልቆጥርልህ አልችልም። ስንት ባል አገባሽ? ሀብትሽ ባሎቿን ለማስታወስ አይኖቿን በጣራው ላይ ሰቅላ በአውራ ጣቷ የረዥም ጣት አጥቆቿን እየመላለሰች ስትቆጥር ቆየችና አራት ወይም አምስት ናቸው መሰለኝ። ምን እኛ ጋር ብቻ በወዳጅነት ጀምርና ፍቅሩ እስኪያልቅ ድረስ ባሌ ነው ምሽቴን አተባብሎ አውርቶ ማታ ማታ በስልቆች መሆኑ ቀርቶ በጋድ አብሮ መተኛቱ ነው። በተረፈ ሰማንያ የለ፣ ሰርግ የለ፣ ቤት መስራት ንብረት ማበጀት የለ። የሰጡንን በልተን ማታ የምንተኛበት ቦታ ፈልገን አብሮ መተኛት። ይህ አይነት ጋብቻ ቢረሳ፣ በዚህ አይነት ጋብቻ የተገባ ባል ቢረሳ ይገርማል አለች ፊቷ ፈገግ በማለት ፈንታ እንደ መሰብሰብ ሲል እርሷ የውሸት ሳቅ እየሳቀ በዛበት። የሀብትሽ ሳቅ የውሸት ሳቅ መሆኑን ሲያይ የወዳጅና የባል ነገር ሲነጋገሩ ሳይታወቀው የተናገረው ነገር ኖሮ በሱ ቅር የተሰኘች መስሎት ለጊዜው እንደ መደንገጥ አለና ወሬውን ወደ ሌላ ለመምራት ፈለገ። ስንት ልጆች ወለድሽ? አለ አሁንም እየፈራ። አብትሽ ሶስት የመካከል ጣቶቿን ቀጥ፣ የመጨረሻ ትንሽ ጣቷን አጠፍ አድርጋ አሳየችው። ምን ማለቷ ነው? አለ ወደ ሰብለ ዞር ብሎ። ሶስት አሏት፣ የመጨረሻው በሰባት ወር ተወልዶ ሞተ አለች ሰብለ የሀብትሽን ስሜት ስለምታውቅ ፊቷን ቅር ብሎት። እግዚአብሔር እኔን ካሳደገላችሁ ይበቋችኋል፣ ደግሞ ልጅ ነሽ ገና ብዙ ትወልጃለሽ አለ በዛብህ ያጽናና መስሎት። እግዚአብሔር እኔን ለማን ካሳደገለት አለች ሀብትሽ ፊቷ ምርር ክርር ብሎ። በዛብህ ሁኔታዋን ሲያይ ምንም መመለስ አልፈለግም፣ አንገቱን ደፍቶ ዝም አለ። ለአባቶቻቸውና ለኔ ለእናታቸው ነው አለች ቀጠለችና፣ ካሳደገላችሁ ለጌቶቻቸው አርግዛ አምጣ እስክትወልድና ጡቷን አጥብታ እንጀራ ለመንከስ እስክታበቃው ድረስ ነው። ከዚያ በኋላ ምንም አይደለችም። ከዚያ በኋላ ልጅም እናትም እኩል ጌቶቻቸው ንብረቶች ናቸው አለች ሀብትሽ አይኖቿ እንባ ሞልተው። ሀብትሽ በቃሽ እንግዲህ አለች ሰብለ፣ እሷም የመጣባትን ልቅሶ በምራቋ ለመመለስ እንደምትችል ሁሉ ምራቋን መላልሳ እየዋጠች። ሲያስቡት ይገርማል። የባሪያ አባትማ እንዲያውም ምንም እኮ አይደለም። ከሴት ከብትና ከሴት ባሪያ የሚወለድ በእናቱ እንጂ በአባቱ አይታወቅም። ልክ እንደ ላም ልጅ፣ የባሪያ ልጅ አባቱ ምንም ይሁን የእናቱ ጌታ ንብረት ነው። እኔ የወለድኋቸው ሁለት ልጆች አባቶቻቸው አንዱ ጨዋ ነጋዴ፣ አንዱ ጨዋ ገበሬ ቢሆኑ ልጆቹ እንደኔ እንደናታቸው የፊት አውራሪ መሸሻ ባሮች ናቸው። ወደፊትም ቅድም እንዳልኸው ገና ብዙ መውለድ ስለምችል ፊት አውራሪ መሸሻን አንድ ብር ሳያወጡ የብዙ ባሮች ጌታ አደርጋቸዋለሁ አለች ሀብትሽ እንባዋ በግራ ቀኝ ጉንጮቿ ጣምራ ጣምራ ሆኖ እየወረደ። ሰብለ አይኖቿ እንባ ሞልተው ዝም ብላ ትመለከታት ነበር። በዛብህ የሀብትሽን ስሜት ሳያውቅ ጥያቄ አብዝቶ ነገሩን እዚህ በማድረሱ ጥፋቱ ተሰምቶት አንገቱን ደፍቶ ዝም አለ። ከዚያ ሀብትሽ አፍንጫዋን ተናፈጠች፣ አይኖቿን በራረገችና አንድ ጊዜ ሰብለን አንድ ጊዜ በዛብህን ዞር ዞር ብላ በጎን አይታ ከት ብላ ከልቧ ስትስቅ ሰብለም በዛብህም እንደ ቂም አብረው ይስቁ ጀመር። ይኸውልህ በዙ፣ የቡን ታሪክ እንዲህ እያሳቀ ያስለቅሳል፣ እያስለቀሰም ያስጋል። ክፉ አይሉት በጎ እንደ ጊዜ አስቸጋሪ ነው። ብቻ ክፉም ይሁን በጎ ሰው ያወቀውን ማወቅ አይከፋምና አንተም እንደ ጓደኞች እንደነ ፈትለ ወርቅ እንደነ ሰርሰ ደብር ኢሳያስ ቡን እያፈላህ መጋበዝ ተማር ስትል፣ አይ አሁንስ አበዛሽው ሀብትሽ፣ በቃሽ እንግዲህ ወደምትሄጅበት ሂጂ አለች ሰብለን እንደ መቆጣት ብላ። ሀብትሽ የሰብለን መቆጣት ስታይ ደንገጥ አለችና አትቆጭ እናቴ እሄድልሻለሁ ብላ ተነስታ ሄደች።